እስከ ዛሬ የጠበቀኝ በእጁ ይዞ ያለቀቀኝ የክርስትናን ቀጭን መንገድ የሕይወትን ውጣ ውረድ ባይበዛልኝ የእርሱ ጸጋ አንዷም ሌሊት አትነጋ ዛሬም አለው በዚህ ቦታ ስሙ ይክበር የኔ ጌታ ይበዛልኝ የእርሱ ጸጋ አንዷም ሌሊት አትነጋ ዛሬም ቆምኩኝ በዚህ ቦታ ስሙ ይክበር የኔ ጌታ ማለበረም ከጎኔ ተላንት በበረሃ
ሲበቃ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና ቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።